የአዲስ አበባ ከተማ አስተዳደር የሲቪል ምዝገባ ና የነዋሪነት አገልግሎት ኤጀንሲ በ2016 የመጀመሪያው ሩብ ዓመት በሰባ የጤና ተቋማት በመገኘት የልደት የምስክር ወረቀት መስጠቱን ገልጸዋል ተቋሙ ይህን የገለጸው ለአዲስ አበባ ከተማ አስተዳደር የስራ አስኪያጅ ጽፈት ቤት ሪፖርት የሚያደርጉ ተቋማት የ2016 የመጀመሪያው ሩብ ዓመት አፈጻጸማቸውን ባቀረቡበት ወቅት ነው ዝርዝሩን የአሬድ ንጉሴን ያጠናቀረው የሲቪል ምዝገባ ና የነዋሪነት አገልግሎት ኤጀንሲ የተለያዩ የሪፎርም ስራዎችን የማከናወን እቅድ እንዳለው አስታውቋል ከዚህም ሌላ የተቋማት ማሻሻያ ና የአቅም ግንባታ ተግባራት ላይ ትኩረቴን አድርጌ ይሰራለሁ ብሏል ለአዲስ አበባ ከተማ አስተዳደር የስራ አስኪያጅ ጽፈት ቤት ሪፖርት ከሚያደርጉ ተቋማት ውስጥ አንዱ የሆነው ኤጀንሲው በጤና ተቋማት ተገኝቶ ለተወለዱ ህጻናት የልደት የምስክር ወረቀት በመስጠት በኩል ስኬታማ ሰራዎችን ሰርቻለሁ ይላል ተቋሙ ይህንን ያስተዋወቀው የሩባ ዓመት ሪፖርቱን ለስራ አስኪያጅ ጽፈት ቤት ሲያቀርብ ነው በመድረኩ የተገኙት የኤጀንሲው ዋና ዳይሬክተር ዮናስ አለማየሁ በሩብ ዓመቱ በሰባ የጤና ተቋማት በመገኘት የልደት የምስክር ወረቀት የመስጠት ተግባር ተከናውኗል ብለዋል የጤና ተቋም አጠቃላይ ምዝገባ ሽፋናችን ነው እንግዲህ ከዚህ ቀደም በእኛ ተቋም በአንድ ኦፊስ ውስጥ ሆነን ነው ልደትና ሞት መዘግበው ከ2014 ጀምሮ የጀመርነው ነው ስራ በጤና ተቋማት ተገኝቶ መመዝገብ ውጤት አምጥቶ በመዋቅር ተደግፎ አሁን ከ ሁለት ጤና ተቋማት ወደ ሰባ ጤና ተቋማት ከፍ ለማድረግ በሩብ ዓመቱ ስንንቀሳቀስ ቆይተናል በዚህም ሽፋን የማሳደግ ስራዎችን ለመስራት ሞክረናል ትልቁ ነገር እንግዲህ ከመደበኛ ስራ አኳያ የቴክኖሎጂ ተጠቃሚነታችን ነው አሁን ላይ የኛ ተቋም በሙሉ አፍ ማለት በሚቻልበት ደረጃ ከምንሰጣቸው አገልግሎቶች ወደ 93ርቱ ወደ ቴክኖሎጂ ተሸጋግሯል በሶስት ክፍለ ከተማዎች ካሉ ከ አራት ወረዳዎች ውጭ ተቋማችን የሚሰጠው የማስረጃ አገልግሎትም ሆነ የዲጂታል ነዋሪነት ምዝገባ ጥሩ ደረጃ ላይ ይገኛል ያሉ ክፍተቶች መቆራረጥ ከመብራት ከኢትዮ ቴሌኮም መስምር አንዳንድ ጊዜ ከኛ ሲስተም አውትዴትድ ከመሆኑ ጋር ተያይዞ ካሉ ችግሮች በስተቀር ሽፋኑ በጥሩ ሁኔታ የሚታይ ነው በአንጻራዊነትም ሲታይ ጊዜ ወደ ጊዜ እያደገ የመጣ ነው ኤጀንሲው ከዚህ ቀደም በመዲናዋ በሶስት አመታት ውስጥ ለ13 ሚሊዮን ዜጎች ዲጂታል የነዋሪነት መታወቂያ መስጠቱን ማስታወቁ ይታወሳል በቴክኖሎጂ የሚሰሩ ስራዎችን ሽፋንም ማሳደግ ስለመቻሉ ና ሁሉንም አገልግሎቶች አሁን ላይ ወደ ዲጂታል አገልግሎቶች መቀየር መቻሉን ነው የተናገሩት ይኸው የዲጂታል አገልግሎት ተቋሙ ከዚህ ቀደም ይፈጸሙ ነበር ያላቸውን ማጭ በርበሮች ያስቀረዋል የሚል እምነት እንዳለው ተነግሯል ይታያል አንድም የነዋሪያችንን አጠቃላይ ዲጂታል ተመዝጋቢነት ሽፋን ያሳድገዋል ከማጭ በርበር አኳያ ደግሞ አትሊስት ከዚህ ቀደም የማኗዋል አገልግሎት ያገኘ ነዋሪ ወደ ዲጂታል ሲሸጋገር ወደፊት የሚኖረውን የማጭ በርበር ቴንደንሲ ይቀንሰዋል ማለት ነው በከተማችን አንድ ነዋሪ አንድ መታወቂያ ሊኖረው ይገባል የሚለው ፕሪንስፕል በእርግጠኝነት በዚህ ዓመት የምንሰራው ጠንካራ ስራ ከ2017 በኋላ ያለውን አጠቃላይ የማጭ በርበር የሌብነት አዝማሚያ ያጠበዋል የሚል እምነት አለን ከስትራቴጂክ አኳያ እቅድ አኳያም ሲታይ ማለት ነው ይህ እንዳለ በቀን እስከ 650 የሚሆኑ አገልግሎት ፈላጊዎች ከኤጀንሲው የሰነድ ማረጋገጥ አገልግሎትን በዲጂታል ዘዴዎች እንደሚያገኙ ተነግሯል ዋና ዳይሬክተሩ አክለው ያነሱት ጉዳይ በ2017 በጀት ዓመት ሁሉም ተማሪዎች የልደት ምዝገባ ወረቀት እንዲኖራቸው ማስቻል ሲሆን ይህም ሳይመዘገቡ የተከማቹ ነቶችን ከማቃለል አኳያ ጉል ድርሻለው ብለዋል በእኛ ጽፈት ቤቶቻችን ላይ የሚታየው አብዛኛው አገልግሎት ያልተመዘገበ የኩነት ምዝገባ ባክሎግ ነው እና ከተማችን ውስጥ ያለውን ባክሎግ ከመቀነስ አኳያ የተማሪ ቤት ልደት ምዝገባ ትልቅ ውጤት አምጥቷሉ ማለት ይቻላል በእኛ ሀሳብ እንግዲህ 2017 ላይ የተንጠባጠበ ከሌለ በስተቀረ የ2017 የምዝገባ ወቅት ላይ የልደት የምስክር ወቀት የሌለው ተማሪ አይኖርም የሚል ነው እና ይህን አጠናክረን አጥርተን የምንጨርስ ይሆናል እዚህ ጋር እንግዲህ አገልግሎት መጨናነቆች የነበሩ መሆን ይታወሳል ይሄ የአገልግሎት መጨናነቅ እንግዲህ በአክሎግን ከመቀነስ አኳያ የሚታይ ስለነበረ ወደፊት የሚኖረውን መጨናነቅ ከመቀነስ አኳያ ካለው አስተዋጽኦ አንጻር ሲታይ እንግዲህ በጥሩ ሁኔታ አልፈነዋል ኤጀንሲው ላለፉት 8 ዓመታት በተለያዩ ስያሜዎች ሲጠራ የቆየ ሲሆን ለነዋሪዎች የልደት የሞት የጋብቻ የፍቺ የጉዲ ፈቻና ሌሎች መሰል አገልግሎቶችን ሲሰጥ ቆይቷል የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ በማዘጋጃ ቤት ውስጥ ይሰራ የነበረውን የሲቪል ምዝገባ አገልግሎት አሁን ላይ በሁሉም ወረዳዎች ተደራሽ ማድረግ መቻሉን ነው ያስታወቀ የኢፌዴሪ መንግስት በሰሜን ኢትዮጵያ ይገባኛል ጥያቄ በሚነሳባቸው አካባቢዎች ህዝበ ውሳኔ ለማድረግ አቅጣጫ መቀመጡን አስታውቋል በመንግስት ኮሚኒኬሽን አገልግሎት ጽፈት ቤት በኩል የፌዴራዊ መንግስት የፕሪቶሪያ የሰላም ስምምነትን አንደኛ ዓመት አስመልክቶ ባወጣው መግለጫ በሰሜን ኢትዮጵያ አከራካሪ በሚባሉ ቦታዎች በህገ መንግስቱ መሰረት ህዝበ ውሳኔ እንዲደረግ አቅጣጫ ማስቀመጡን አስታውቋል እነዚህኑ አካባቢዎች በተመለከተ የፌዴራል መንግስት ከትግራይና ከአማራ ክልሎች አመራሮች ጋር የጋራ ውይይት ከተደረገ በኋላ በህገ መንግስቱ መሰረት መግባባት የተደረሰባቸው አቅጣጫዎች እንዲተገበሩ ይደረጋል ነው የተባለው በዚህም መሰረት ከእነዚህ ስፍራዎች የተፈናቀሉ ዜጎች ወደ ቀያቸው እንዲመለሱና ወደ እርሻ ስራቸው እንዲገቡ ከስምምነት ላይ መደረሱ የተነገረ ሲሆን አካባቢው ከዚያው አካባቢ በተመረጡ ሰዎች እንዲተዳደር ና የጸጥታው ስራም ሙሉ በሙሉ ለፌዴራል መንግስት እንዲተላለፍ ከመግባባት ላይ መደረሱ ነው የተገለጸው አከራካሪ በሚባሉ ቦታዎች ዘላቂ ሰላምን በሚያረጋግጥ ሁሉንም ወገን በሚጠቅም መልኩ በህገ መንግስቱ መሰረት ህዝበ ውሳኔ ለማድረግ እንቅስቃሴዎች መጀመራቸውም በመግለጫው ተመላክቷል ካለፈው ነሀሴ ወር ጀምሮ ዋና ሰብሳቢው ከኃላፊነታቸው የለቀቁበት የኢትዮጵያ ብሔራዊ ምርጫ ቦርድ አዲስ እጩዎችን የሚመለምል ስምንት አባላት ያሉት መልማይ ኮሚቴ በጠቅላይ ሚኒስትር አብይ እንደተሰየመለት ተነግሯል ለዚህ ተግባርም ቀሲስ ታጋይ ታደለ ሰብሳቢ ሆነው ሲሰየሙ ፕሮፌሰር ተከተል ዮሐንስ አቶ ባዩ በዛብህ ዶክተር ዮሐንስ በንቲ አቶ ካሳውን ፎሎ ወይዘሮ ርግበ ገብረ ሀዋርያ ወይዘሮ እንግዳ ሸቴ ና ኢንጂነር መልክ ዘዘው አባል ሆኖ መሰየማቸው ተገልጿል አሁን ላይ መልማይ ኮሚቴው ወደ ስራ እንደገባ የተገለጸ ሲሆን በቅርቡም ጥቆማ መቀበል ይጀምራል ተብሏል ከ2011 ዓ ምት ጀምሮ የኢትዮጵያ ብሔራዊ ምርጫ ቦርድን በዋና ሰብሳቢነት ሲመሩ የነበሩት ብርቱካን ሚደቅሳ ያሳለፍ ነው 2015 ዓም ምት ናሀሴ ወር ላይ በገዛ ፍቃዳቸው በይፋ ከኃላፊነት መልቀቃቸውን ማስታወቃቸው ይታወሳል የቀድሞ ሰብሳቢ በኃላፊነት በነበሩበት ጊዜም አንድ ሀገራዊ ምርጫን ጨምሮ ሶስት ህዝበ ውሳኔዎችን መምራት ችለው ነበር በሱዳን የተፈጠረውን ግጭት ተከትሎ የኢትዮጵያ መንግስት ከፍተኛ በጀት በመመደብ በሱዳን የሚገኙ ኢትዮጵያውያንን ወደ ሀገራቸው የመለሰ መሆኑን የውጭ ጉዳይ ሚኒስቴር አስታውቋል በብሔራዊ ደረጃ የተቋቋመው ግብረ ሀይል አርብ ጥቅምት 23 ቀን 2016 ዓ ም ተመላሾችን ያሳፈሩ አራት አውቶቢሶች ከካርቱም በመተማ በኩል ወደ ሀገራችን እንዲገቡ ማድረጉን ና ወደ የቤተሰቦቻቸው እስኪደርሱ አስፈላጊውን ድጋፍ እንደሚያደርግ ጠቁመዋል ከዚህ ቀደምም ከ34700 በላይ ኢትዮጵያውያን ከጦርነት ቀጠና ወጥተው ወደ ሀገራቸው መግባታቸውን ሚኒስቴር መስሪያ ቤቱ አስታውሷል አጫጭር መረጃዎቻችን ቀጥለዋል ተመልካቾቻችን በድሬዶ የመገናኛ መገናኛ ናቪጌሽን ና ቀኝት መቆጣጠሪያ ተገንብቶ አገልግሎት መስጠት ጀመረ ተባለ መቆጣጣሪያው ከድሬዶ አለም አቀፍ ኤርፖርት በ5.5 ኪሎ ሜትር ርቀት ላይ የሚገኝ ሲሆን የአውሮፕላን አቅጣጫና ርቀት በመለካት ያገለግላል ተብሏል በአሁኑ ወቅት የድሬዶ አለም አቀፍ ኤርፖርት የበረራ ተማሪዎች ማሰልጠኛ ከመሆኑ በተጨማሪ በቀን እስከ 44 የሚደርሱ መደበኛ በረራዎችን እንዲሁም በምስራቅ የሀገሪቱ ክፍል አቋርጠው የሚያልፉ አለም አቀፍ በረራዎችን ያስተናግዳል በመሆኑም በረራዎች በሚበዙበት በዚህ አካባቢ አዲሱ መሳሪያ በሁሉም አቅጣጫ የሚመጡ አውሮፕላኖችን በመለየት ና አቅጣጫቸውን በመቆጣጠር አስተማማኝ በሆነ መልኩ መንገድ ሳይስቱ እንዲያርፉ ያግዛል ተብሏል ዘገባው የኢትዮጵያ ፕሬስ ድርጅት ነው ተመልካቾቻችን የአዲስ ነገር የጠዋት የሀገር ውስጥ መረጃዎቻችንን እያደረስ ነው ዲስሌክሲያ በተሰኘው የአካል ጉዳት ሰለባ ለሆኑ ታዳጊዎች የሚደረገው ድጋፍ አነስተኛ ነው ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን ገልጿል ዲስሌክሲያ የተሰኘው የአካል ጉዳት በቋንቋ ላይ የተመሰረተ የመማርና የማንበብ ችሎታዎች እድገት ላይ ተጽዕኖ የሚያሳድር ና ከነርቭ መዛባት የሚመነጭ ክል ሲሆን ተቀራራቢ ቅርጽ ያላቸውን ፊደላት የመለየት ችግር መሆኑንም ኮሚሽኑ አመልክቷል ይሁንና ዲስሌክሲያን አስመልክቶ በመምህራን ተማሪዎችና ወላጆች ዘንድ ግንዛቤ ባለመኖሩ ወይም በጣም አናሳ በመሆኑ ችግሩ ያለባቸው ተማሪዎች እንደ ሰነፍ ረባሽ ተማሪ ከመቆጠራቸው ባሻገር አስፈላጊውን እገዛ ባለማግኘታቸውና ቁጣና ነቀፋ ስለሚደርስባቸው በእድሜ ከፍ እያሉ ሲሄዱ ትምህርታቸውን ለማቋረጥ ይገደዳሉ ተብሏል በመሆኑም ደ ኤሮያን አጣጠር በ2025 የሚጠናቀቀው የኢትዮጵያ የልዩ ፍላጎት ትምህርት መሪ ቅድ በኢትዮጵያ ድህነት ፆታ ዘር ቋንቋ የመማረ ያክል ሳይገድበው ለሁሉም ተማሪዎች ክፍት የሆነ የትምህርት ስርዓት ተደራሽ ማድረግን ያለመ በመሆኑ በዚህ ረገድ ፍትሐዊ የትምህርት ስርዓት መዘርጋትን መንግስት ተግባራዊ ማድረግ እንደሚጠበቅበት ገልጿል ሊካሄድ የሁለት ሳምንት እድሜ ብቻ የቀረው ሀያ ሶስተኛው ዙር ታላቁ ሩጫ በኢትዮጵያ ክትባት ለሁሉም ህጻናት በሚል መሪ ሀሳብ ይከናወናል ተብሏል በየአመቱ የሚከናወነው ይህ የሩጫ መርሃ ግብር በኢትዮጵያ የሚገኙና ክትባት ያላገኙ አራት ሚሊየን ህጻናት ክትባት እንዲያገኙ ለማድረግ ና ለማህበረሰቡ ግንዛቤ ለመፍጠር በማሰብ የዘንድሮ ሩጫ መሪ ቃል እዚህ ላይ እንዲያጠነጥን መደረጉን አዘጋጆቹ ተናግረዋል በርካቶችን የሚያሳትፈው የ2016 ዓ ም የ10 ኪሎ ሜትር ታላቁ ሩጫ በኢትዮጵያ ህዳር 9 ቀን 2016 ዓ ም ይከናወናል ተብሏል